2015 ዓ.ም. ወደ ኃላፊነት የመጣው የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት የዳይሬክተሮች ቦርድ በሁለት ዓመት ውስጥ ጠቅላላ ጉባኤ በማድረግ ለተተኪ ኃላፊዎች ስልጣኔን ማስረከብ ቢኖርብኝም እንደ ሀገር በተፈጠሩ ችግሮች ለስድስት ዓመታት በኃላፊነት እንድቆይ ሆኛለሁ ብሏል። ምክር ቤቱ ይህን ያለው በመጪው ሐምሌ 2016 ዓ.ም. ሊያካሄድ ያሰበውን ጠቅላላ ጉባኤውን አስመልክቶ በሰጠው ጋዜጣዊ መግለጫ ሲሆን፣ በተደጋጋሚ የተደረገው የጉባኤው መራዘም በስራው ላይ ጫና ሲፈጥርበት መቆየቱንም ገልጿል። አክሎም በአዋጅ የተቀመጠውን አሰራር መሰረት አድርገው ለጠቅላላ ጉባኤው የማይሳተፉ አባል ምክር ቤቶች ላይ ህጋዊ እርምጃ እንዲወሰድ ለንግድና ቀጠናዊ ትስስር ሚኒስቴር አቀረብኩ ባለው አቤቱታ መሰረት በመጪው ሐምሌ ጉባኤውን በማድረግ የምክር ቤቱን ፕሬዚዳንት ጨምሮ አዲስ የዳይሬክተሮች ቦርድ እንደሚሰይም ገልጿል። ደስዬ ልባይ የምክር ቤቱን መግለጫ በዝርዝር ተመልክቶታል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የዳይሬክተሮች ቦርድ በአሰራሩ መሰረት በየሁለት ዓመቱ ጠቅላላ ጉባኤውን በማድረግ ለተተኪ የዳይሬክተሮች ቦርድ ማስረከብ የነበረበት ቢሆንም በ2010 ዓ.ም. ወደ ኃላፊነት የመጣው ቦርድ ላለፉት ስድስት ዓመታት ጉባኤውን አለማድረጉ ሲያነጋግር ቆይቷል። ጉዳዩን በሚመለከት በትላንትና ሁለት ጋዜጣዊ መግለጫ የሰጠው ምክር ቤቱ በአዋጁና መተዳደሪያ ደንቡ መሰረት አባል ምክር ቤቶቹ ለሀገር አቀፍ የንግድ ምክር ቤት ጉባኤ ለመሳተፍ የራሳቸውን ጠቅላላ ጉባኤ ማድረግን ጨምሮ የተለያዩ ቅድመ ሁኔታዎችን ማሟላት እንደሚገባቸው ገልጿል። በዚህም የሰሜን ኢትዮጵያው ጦርነት፣ በአማራ ክልል ታውጆ የነበረው የአስቸኳይ ጊዜ አዋጅ፣ እንዲሁም የቀድሞ የደቡብ ክልልን እንደ አዲስ ለማዋቀር ሲሰሩ የነበሩ ስራዎችን ጨምሮ የንግድና ኢንዱስትሪ ሚኒስቴር ለሁለት መከፈል ችግር ፈጥረው ቆይተዋል ነው የተባለው። ምክር ቤቱ አክሎም በተደጋጋሚ ሊደረግ የታሰበውን ጠቅላላ ጉባኤ ጨምሮ በተለያዩ አሰራሮች ላይ የመንግስት ጣልቃ ገብነትና በአዋጅ የተቀመጡ መመሪያዎችን ወደ ጎን የማለት አዝማሚያ በምክር ቤቱ አፈጻጸም ላይ ጫና ከመፍጠር ባሻገር ባለፉት አምስት ዓመታት ከአባላት ምንም አይነት ገቢ መሰብሰብ እንዳልችል አድርጎኛል ብሏል። በእነዚህ ምክንያቶችም የክልል ምክር ቤቶች በአሰራሩ መሰረት የራሳቸውን ጠቅላላ ጉባኤ ለማድረግና የኦዲት ሪፖርት እንዲሁም የአባላት ዝርዝር ማሳወቅ ሳይችሉ መቅረታቸውን የተነገረው ኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት 18 አባል ምክር ቤቶች እና ማህበራት አሉት። የእነዚህ አባላት ድምር ሬሾ ሰርቶ ነው የጠቅላላ ጉባኤ ወንበር የሚወሰነው። የአባላትን ዳታ ባልያዝንበት ሁኔታ ጠቅላላ ጉባኤ ማስኬድም ስለማይቻል፣ ስለዚህ የአባላት ዝርዝር መላክ አለበት። ሁለተኛው በአዋጅ 34195 አንቀጽ 29.4 መሰረት የአባል ምክር ቤቶቻቸውን የምስክር ወረቀት መላክ አለባቸው። ሶስተኛው በመተዳደሪያ ደንባችን መሰረት እያንዳንዱ አባል ምክር ቤት ወደ ሀገር አቀፍ ምክር ቤት ከመምጣቱ በፊት የየራሱን ጠቅላላ ጉባኤ አከናውኖ መምጣት አለበት። አራተኛው በመተዳደሪያ ደንባችን መሰረት የኦዲት ሪፖርት መላክ ይጠበቅባቸዋል። እንደዚሁም ደግሞ አምስተኛው አባልነት የአባል ማህበር ስለሆነ ዓመታዊ መዋጮን መላክ ይጠበቅባቸዋል። በዚህ መሰረት እነዚህን ሰነዶች አሟልተው እንዲልኩና በአስቸኳይ ጠቅላላ ጉባኤው እንዲካሄድ ጥር 2015 ላይ ለአባል ምክር ቤቶቻችንና ማህበራት ደብዳቤ ጽፈናል። ለመጀመሪያው ደብዳቤ መልስ አላገኘንም። ለሁለተኛ ጊዜ መጋቢት 2015 ላይ ደብዳቤ ተጻፈ። በጣም ጥቂቶቹ መልስ ሰጡ። እንደገና ለሶስተኛ ጊዜ ግንቦት 2015 ላይ ደብዳቤ ጻፍን። ለአባል ምክር ቤቶቻችን በጣም አናሳ የሆኑት ከሁለትና ከሶስት ያላነሱ ምክር ቤቶችና ማህበራት ብቻ መልስ መስጠት ቻሉ። እንደ ፕሬዝዳንቱ ገለጻ አባላቱ እያቀረቡ ባለው ምክንያት ጉባኤውን ለማድረግ አስቻይ ሁኔታዎች አለመኖራቸውን መነሻ በማድረግ የንግድና ቀጠናዊ ትስስር ሚኒስቴር ህጋዊ እርምጃ እንዲወስድ በመጠየቃቸው ውሳኔ ላይ ተደርሷል። በዚህ መሰረት አስተዳደራዊ መፍትሄ እንዲወሰድ፣ ጠቅላላ ጉባኤው በተቻለ መጠን በፍጥነት እንዲካሄድልን በእኛ በኩል ጥያቄ ቀርቧል። ንግድና ቀጠናዊ ትስስር ሚኒስቴርም በጉዳዩ ላይ ውሳኔ ሰጥቷል። ይህም የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ጠቅላላ ጉባኤና ምርጫ አሳማኝ በሆኑ ምክንያቶች የዘገየ ቢሆንም ባቀረባችሁት መሰረት አስተዳደራዊ ውሳኔ ለመወሰን በጠየቃችሁት መሰረት ከዚህ በፊት ሲጠየቁ የነበሩት እነዛ አምስት ነገሮች፣ አንደኛ አባላት የአባል ዝርዝር መላክን፣ ዓመታዊ መዋጮን፣ ኦዲት ሪፖርትን፣ ሰርተፊኬትን እና የመሳሰሉትን ነገሮች ለጊዜው ጥያቄውን ተዉትና ባለበት አካሄዱት። ይህም ማለት የጠቅላላ ጉባኤውን ውክልና ክልሎች በሚኖራቸው
የነጋድ የጸና ንግድ ፍቃድ ባላቸው ነጋዴዎች ብዛት መሰረት ሬሾ ተሰርቶ ጠቅላላ ጉባኤው እንዲከናወን ይደረግ። አመታዊ መዋጮ፣ ኦዲት ሪፖርት እና የመሳሰሉትን ወደፊት አዲስ የሚመጣው አመራር በጉዳዩ ላይ አባል ምክር ቤቶችን እንዲጠይቅ እንዲደረግ፣ አዳዲስ የተመሰረቱ ክልሎችም ደግሞ በዚህ ጉባኤ ላይ ተሳታፊ እንዲሆኑ በሚል ሚኒስቴር መስሪያ ቤቱ ፈቅዷል። በዚህ ጊዜም የዝግጅት ክፍላችን ምክር ቤቱ ከተቋቋመበት አላማና ከዚህ ቀደም ከነበረው አሰራር በተለየ መልኩ በተካሄደ ጉባኤ ለመጪው ቦርድ ኃላፊነትን ማስረከብ ከስራ ጫናና ተጠያቂነት አንጻር ላነሳው ጥያቄ አሁን ላይ በስራ ላይ ያለው ቦርድም በተመሳሳይ መልኩ ወደ ኃላፊነት መምጣቱን በመግለጽ ነው ፕሬዝዳንቱ ምላሽ ሰጡት። ሳይሟላ ጠቅላላ ጉባኤ መካሄዱ የሚለው በነገራችን ላይ ወደ ኋላ ስንሄድ 2010 ላይ የተከናወነው ጠቅላላ ጉባኤ ተመሳሳይ የሆኑ ችግሮች ነበሩበት። ያን ጊዜ አባል ምክር ቤቶች በተለያየ ምክንያት ጠቅላላ ጉባኤ ባለማካሄድ እንድሶን ዘግይተው በመጨረሻ በተለይ ከመዋጮ ጋር በተያያዘ መክፈል ባለመቻላቸው ዘግይቶ ወደ 3 ዓመት ከ8 ወር ቆይቶ ነበር ያ ጠቅላላ ጉባኤ እንዲካሄድ የተደረገው። ይሄም በንግድ ሚኒስቴር አማካኝነት በወቅቱ በነበረው በንግድና ኢንዱስትሪ ሚኒስቴር አማካኝነት ማለት ነው። መጪው የዳይሬክተሮች ቦርድ አባል ምክር ቤቶች ከዚህ ጋር በተያያዘ ያለውን ነገር እንዲያሟሉ ይሄንን ለማሟላት አሁንም ይሄን አሟሉ እየተባለ ከተከደ ጊዜ የሚፈጅ ስለሆነ በሚኖራቸው ጊዜ አሟልተው ይሰሩታል ብለን እንገምታለን። በሌላ በኩል ላለፉት 6 ዓመታት ምክር ቤቱ ጉባኤውን ባለማድረጉ የኦዲት ሪፖርትን ጨምሮ ለተፈጠሩ መዘግየቶች ኃላፊነቱን የሚወስደው ማን ነው በሚል ከመገናኛ ብዙሃን ለቀረበው ጥያቄ ምክር ቤቱ በአዋጅ በተሰጠው ስልጣን መሰረት ለማከናወን ቢሞክርም መንግስት ሳይፈቅድ መቆየቱን ነው የገለጸው። የንግድና ዘርፍ ማህበራት ምክር ቤቶች ጠቅላላ ጉባኤ ጊዜውን ጠብቆ እንዲካሄድ በተቀመጠው አዋጅና መተዳደሪያ ደንብ መሰረት እንዲፈጸም ማድረግ፣ በተለያዩ ምክንያቶች እንዳይካሄድ እየተባሉ በንግድና ቀጠናዊ ትስስር ሚኒስቴር የሚታገዱትን ነገሮች ማስቆም ከቻለን ጠቅላላ ጉባኤው በተያዘለት የጊዜ ገደብ መከናወን ይችላል። ስለዚህ አሁን ላይ ጠቅላላ ጉባኤው እንዲዘገይ 2012 ላይ ደብዳቤ ጻፈው፣ በኋላም ላይ 2015 የፈቀደው፣ አሁን 2016 ጥቅምት ላይ ሊካሄድ የነበረውንም የከለከለው፣ እንደገና አሁንም ደግሞ የፈቀደው ንግድና ቀጠናዊ ትስስር ሚኒስቴር መሆኑን ማስረገጥ እፈልጋለሁ። ይህ በእንዲህ እንዳለ የኢትዮጵያ ንግድ ምክር ቤትን የንግድና ኢንዱስትሪ ዘርፎች ላይ የብቻ የሚያቋቁም አዲስ ረቂቅ አዋጅ መዘጋጀቱን መነሻ በማድረግ ሁለቱ ረቂቅ አዋጆች በስራ ላይ ያለውን የንግድና ዘርፍ ማህበራት ምክር ቤቶች አዋጅ የሚተኩና ምክር ቤቱን ለሁለት የሚከፍሉ ናቸው ወይ በሚል ለቀረበላቸው ጥያቄ ፕሬዚዳንቱ ምላሽ ሰጥተዋል። ነገር ግን የኢንዱስትሪ የስራ ዕድል በመፍጠር ኢኮኖሚያዊ እድገትን በማረጋገጥ ተኪ ምርቶችን በማምረት የግብርና ምርቶችን በመጠቀም ከማሳደግ አንጻር በእጅጉ ትኩረት ሊሰጠው የሚገባ ሆኖ ይሄንን የሚቋቋመው ንግድ ምክር ቤት ኢንዱስትሪውን ትሪት ሊያደርግ በሚችልበት አግባብ እንዲሰራ ሊደረግ ይችላል። በጣም ባጭሩ ለመመለስ ያክል ከሁለት አይከፈልም። በቅርብ ጊዜ በነበረን ምክክር አዋጁ የሚወጣው አንድ ሆኖ ነው የሚወጣው። በመጨረሻም ምክር ቤቱ 10ኛውን ጠቅላላ ጉባኤውን በመጪው ሐምሌ 11 እንደሚያደርግ የገለጸ ሲሆን በጉባኤውም 23ኛውን የምክር ቤቱን ፕሬዚዳንትና ምክትል ፕሬዚዳንት እንዲሁም የቦርድ አባላት እንደሚመረጡ ተነግሯል። በተጨማሪም የደቡብ ክልል እንደ አዲስ በመዋቀሩ አባላቱ ከ18 ወደ 21 ከፍ እንደሚሉና እስከ ዛሬ ድረስ የነበረውን የኦዲት ሪፖርት ማቅረብን ጨምሮ በርካታ መርሃ ግብሮች እንደሚኖሩት ገልጿል። እስካሁንም የምክር ቤቱ ፕሬዚዳንትና ምክትል ፕሬዚዳንት ለመሆን 5 እጩዎች መቅረባቸውን የትግራይና አማራ ክልል ንግድና ዘርፍ ማህበራት ምክር ቤቶችን ጨምሮ ከ5 ምክር ቤቶች ከተውጣጣው የምርጫ አስተባባሪ ኮሚቴ መረጃ እንደደረሰው ምክር ቤቱ ጠቁሟል።